በመጀመሪያው የኢትዮጵያ ባለቀለም ፊልም በሆነውና በሚሼል ፓፓታኪስ በተሰራው ጉማ ፊልም ሲያሚውን ያደረገው ጉማ የፊልም ሽልማት በአትላንታው ምሽት በድምቀት ተከናውኗል። በኪነጥበብ ባለሙያዎቹ ዘንድ በየአመቱ የሚናፈቀው ጉማ አዋርድ ዘንድሮም በተለያዩ ዘርፎች አሸናፊ ለሆኑ የኪነጥበብ ባለሙያዎች እውቅና ሰጥቷል። ከዚህ ቀደም የጉማ ፊልም አዘጋጅ ሆነው ዮናስ ብርሃነ መዋ ስለ ሽልማቱ አላማና በኪነጥበብ ባለሙያዎቹ ዘንድ የመናፈቁ ሚስጥር ምን ይሆን በሚል ለጠየቅነው ጥያቄ በአራተኛው የጉማ ፊልም ሽልማት ላይ የነበረውን እንዲያጫውቶን ነበር። ሽልማቱ አላማ አንዱ ለሙያተኞች ክብር ማሳየት ነው። ራሳችን ካላከበርናቸው ራሳችን ሙያችንን ካላከበርነው የምንፈልግበት ደረጃ ላይ ሊደርስ አይችልም። ያንን ደግሞ ለማሳየት የሚያስችለን ጥሩ ፕላትፎርም ሆኖ አግኝተነው ነበር። ስለዚህ ጉማን አንድ ብለን ስንጀምር ራሱ ሰዎች ስልክ ስንደውል ቴክስት ስናደርግ ፎሎው ስናደርግ ስንቀጥር ስናናገር እቃ ስንሰጥ ስንቀበል በጣም ስርዓት በተሞላበት ስነ ምግባር በተሞላበት አክብሮትን በሚያሳይ መልኩ ነው ሁሉ ነገር የሚደረግ ያለው። ስለዚህ ያ ከአመት አመት እየጨመረ እየተሻሻለ የዳበረ የመጣ ነገር ነው። ስለዚህ እኛ መናሳያቸው አክብሮት መልሶ ለኛም ወይም ለዝግጅቱ አክብሮት እንዲያሳዩ አድርጓል። ከዛ ባሻገር ይሄ ነገር ቀላል ነው ብለን የምንተው የምንዘለው ነገር የለም። በስራው ላይ ኮምፕሌንም ከመጣ ከሙያተኞች ወይ ከዳኞች ወይ ከሸላሚዎች ከተመልካቾች ከጋዜጠኞች ትንሽ ነው ብለን የምንተው ነገር የለም። እኛ ራሳችን በመንሰራው ስራ ላይ ትንሽ ነው ብለን የምንተው ነገር የለም። ከዲዛይን ወረቀት ዲዛይን ስናደርግ ፍላየር ዲዛይን ሲደረግ ቲኬት ዲዛይን ሲደረግ ጀምሮ ስተት ፕሪንት ተደርጎ ስተት ኖሯቸው ሙሉ ለሙሉ ወደ አዲስ ፕሪንት ነው መንገባው። ላይ ላይ ወረቀት ለጥፈን ስክራች አድርጎ መከተል እንዲህ አይነት ነገሮች ሁሉ ይሉ በጣም ብዙ ገንዘብ ይፈሳል፣ በጣም ብዙ ጊዜ ይጠፋል እና ደግሞ በጣም ብዙ ሰው ይሳተፍበታል። ስለዚህ እነዚህ ሁሉ ቅንጅቶች ፕሮግራሙ ያልተንዛዛ ያልተዘበራረቀ ሙያተኞች ያሉበት ዝግጅት ሆኖ እንዲመስል እና እንዲቀርብ ያደርገዋል። እነዚህ ሁሉ ስኬት ሆነውታል። ከዚህ በኋላም ለሚኖሩት ጉማዎች የኛ ኃይሎች ናቸው። እንዲህ አይነት የሽልማት ስነ ስርዓቶች ላይ የኪነጥበብ ባለሙያዎች ለየት ብለው ለመታየት በአልባሳት በጸጉር ስታይልና በተለያየ መንገድ ትኩረት ለመሳብ የሚያደርጉት ጥረት በሌላው ዓለም የተለመደ ነው። የሀገራችን የኪነጥበብ ባለሙያዎችም እንዲህ ያለ መድረክ ላይ ሲገኙ በቀይ ምንጣፍ ስነ ስርዓት ላይ ፎቶ በመነሳት ለፕሮግራሙ ድምቀት ይሰጣሉ። በ7ኛው የጉማ ፊልም ሽልማት ላይም ተወዳጅ አርቲስቶች በቀይ ምንጣፍ ስነ ስርዓት ላይ እለቱን ለማስተዋወስ ፎቶ ተነስተዋል። ለየት ባለ አለባበስም ተከስተዋል። በዘንድሮ የጉማ አዋርድ ላይ በተለያየ የአለባበስ ስታይላቸው ከተገኙ ባለሙያዎች መካከል ከባህል ያፈነገጠ ነው በሚል ትችት እየተሰነዘረባቸው ከሚገኙት መካከል ፍናን ሂድሩና ማራማዊት ተጠቃሽ ናቸው። በተለይ የማራማዊት አለባበስ በሌላው የዓለም ክፍል ምንም ማለት እንዳልሆነ ብዙዎች ቢስማሙበትም አንዳንዶች ግን ይህ ለኢትዮጵያውያን ፈጽሞ ከባህል ያፈነገጠ ነው፣ ምንም እንኳን ሞዴል ብትሆንም ይህን አለባበስ ለብሳ መገኘት አልነበረባትም ሲሉ እየወቀሷት ይገኛሉ። በተለያዩ 5 ፊልሞች ላይ የተወነችው ማራማዊት በጉማ 7ኛው የፊልም ሽልማት ላይ በ13 ዘርፎች የታጨው እንሳሮ ፊልም ከሰራቻቸው መካከል የሚጠቀስ ነው። ከዚህ ቀደም ዳገቱ ላይ እነገሌ ጥምቆራጭና ይዋጣልን የተሰኙ ፊልሞች ላይ ተውናለች። የሙዚቃ ክሊፖች ላይም ሞዴል ሆና ሰርታለች። ከሰራቻቸው ፊልሞች በላይ ማራማዊት የምትታወቀው በከፊል ሰውነቷን የሚሸፍኑ ልብሶችን ለብሳ ፎቶ በመልቀቋ ነው የሚሉም አልጠፉም። 7ኛው ጉማ የፊልም ሽልማት በተለያዩ የኪነጥበብ ባለሙያዎች አልባሳት የደመቀ ሲሆን በተለያዩ ዘርፎች አሸናፊ ለሆኑ ባለሙያዎችም እውቅና ሰጥቷል። እንዲሁም የህይወት ዘመን ተሸላሚ ለሆኑት ክቡር ዶክተር ተስፋዬ አበበ ወይንም ፋዘር እውቅና አበርክቷል። በእጩነት ከቀረቡ ፊልሞች መካከል ደግሞ ከ10 በላይ በሆኑ ዘርፎች በመታጨት ቁራኛይና እንሳሮ ተጠቃሽ ናቸው። ምን ይሻላል አባባ? ያወቀ እንደሆነ ይገላታል። ጀግና ተወድለ ተኩስና ግደል። ሰዎች ዋዛ መዘኞች እንዳይመስሉ። በእንታስ ባለ ማርያም ተማሪ ወይ ቅኔ ሚስትህን ፈልጋት፣ ያዛት፣ አትተዋት። ጋሼ አለሚ
እንሳሮ በ13 ዘርፎች ታጭቷል። መቼቱን በሰሜን ሸዋ ያደረገው የእንሳሮ ፊልም ደራሲ በላይ ጌታነ ሲሆን አዘጋጁ ደግሞ ምስጋና ጥናፉ ነው። ከተዋናዮቹ መካከል በመርጥ ሴት ረዳት ተዋናይት መስከረም አበራ አሸናፊ ሆናለች። በመርጥ ቅንብር ዳንኤል ስማው፣ በመርጥ ሲኒማ አውቶግራፊ ኤልያስ ተስፋዬ እንዲሁም በበደሌ ስፔሻል ምርጥ የህዝብ ፊልም እንሳሮ አሸናፊ ሆኗል። በእንታ ሰባለ ማርያ ተማሪ ወይ ቅን የሚስትን ፈልጋት ያዛት አትተዋት ካሽ አለሚ ተቆራኛት። ሌላኛው በ12 ዘርፎች የታጨው ቁራኛ የፊልም ሲሆን ከታጨባቸው ዘርፎች መካከለም በመርጥ ፊልም ጽሁፍ፣ በመርጥ ዳይሬክተር፣ በመርጥ ረዳት ተዋናይ፣ በመርጥ ሜካፕ፣ ተስፋ በተጣለባት ሴትና ተስፋ በተጣለበት ወንድ ተዋናይ ዘርፎች ላይ አሸናፊ ሆኗል። እንደሚታወቀው ቁራኛ የፊልም የኢትዮጵያን ተዋናይት የምስራች ግርማን ወክሎ በኮት ዲቮር ላይ ለሽልማት መታጨቱ የሚታወስ ነው። የቁራኛ ትዝታ ጊዜ ኦልሞስት አሁን አመት ከምናምን አለፈው። አመት ከምናምን በፊት የነበረን እንቅስቃሴ ሳውሳሽ ምንድን ነው? በጣም በጥልቅ ዝግጅት የተሰራ ትልቅ ፊልም ነው። ከፕሪፕሮዳክሽኑ ጀምሮ እስከ መመረቂያው ሰዓት ድረስ የቁራኛ ክሩም ሆነ በአጠቃላይ ቁራኛ የሚለው ፊልም እስኪወጣ ድረስ የነበረው እንቅስቃሴ በጣም ሰፊ እና ለሌሎች እንደውም ለፊልም ባለሙያዎች እኔም ጨምሮ ትልቅ ትምህርት የሚሰጥ ነው። የፊልም ስክሪፕት እጃችን ላይ ከደረሰ በኋላ ለስድስት ወር ያክል ልምምድ አድርገናል። አብዛኛው ጊዜ ለቲያትር ልምምድ ብዙም አልተለመደም ባለኝ መጠነኛ ኤክስፒሪየንስ አንጻር ለቲያትር እንጂ እንደዚህ ዘልግ ያለ የልምምድ ጊዜ ለፊልም ብዙም አይወሰድም እና ስድስት ወር የጠረጴዛ ንባብ ልምምድ ነበርን። ከዛ በኋላ የአክቲንግ ልምምድ ወሰድን። ከአንኮበር ከቦታው የነበረ ሀገረኛ ዘዬ መናገር የሚችል አክቲንግ ኮች ተመድቦልን የንግግር ዘያችን፣ አጣጣላችን፣ በአጠቃላይ የሀገሬውን ሰው መምሰል ስለነበረበት በጥንቃቄ መሰራት ስለነበረበት ከእጅ እንቅስቃሴያችን ጀስተራችን ጀምሮ አክቲንግ ኮች ተመድቦልን እንሰራ ነበር። ቅኔም ስለነበረው አክቲንጎች ተመድቦልን እንሰራ ነበር። ከዛ በኋላ እነዚህ ተዋናዮች ካሜራ ለፊታቸው ምን ይመስላል ተብሎ ቀጥታ ወደ ቀረጻ አልወጣንም። ሳምፕል ሹት ወሰድን። የሆነ አንድ ገጠር ክፍል ሀገር ሄድን እና ከፊልም ውስጥ የተወሰኑ ሲኖች ተመርጠው ሳምፕል ሹት ተወሰድን። ከካሜራ ጋር ያለን ከለር ኮምቢኔሽን፣ አሁንም ዲያሎግ አባባላችን፣ ምክንያቱም ቃላቶቹና ቅኔዎቹ የእኛ ስላልነበሩ የእኛ ለማድረግ ስራ ይጠበቅበት ነበር ደራሲው እና ከዚህ በፊት አንድ በጣም የወደድኩትና ብዙዎች ዳይሬክተሮች መልመድ አለባቸው ብዬ የማስበው አብዛኛው ሰዎቻችንን ስትመለከች አዲስ በሚባል ምንም ብንሞክርም ከዚህ በፊት በነበረን ስራ ከሰዎች ጋር የምድርሳችን ነገር አናሳ ነው። እከሌ ብለሽ አሁን ምን ሰርቷል ብትይ ላታውቂው የምትችያቸው ሰዎች አሉበት እና ለምን እንደዚህ ያደረክ ተብሎ ሲጠየቅ ዶክተር ሞገስ እኔ የምፈልገውን ሳይሆን የፊልሙ ታሪክ የሚፈልጋቸውን ሰዎች ነው ማምጣት የምፈልገው ብሏል እና ለእኔና አብሮኝ ለነበረው ካራክተር ከአንድ ሺ እና ከአንድ ሺ አምስት መቶ ሰዎች በላይ ኦዲሽን ወስዷል። ለእኔ ለብቻዬ ከአምስት መቶ በላይ አለሜን ካራክተር ኦዲሽን ወስዷል እና በጣም እንግዲህ ከዚህ ጀምሮ ያለውን ልፋት መመልከት ትችያለሽ። የፊልሙም ውጤት ከዚህ የመጣ ይመስለኛል። በአምስት የፊልም ዘርፎች የታጨው ህዳር ፊልም በምርጥ የፊልም ሙዚቃ ድምፃዊ ሙሉ አለም ታከለ አሸናፊ ሆኗል። በዋና ሴት ተዋናይ ደግሞ ወጣት በ97 ፊልም ላይ መሪ ተዋናይ ሆና የተወነችው ድምፃዊና ተዋናይት ዘሪቱ ከበደ አሸናፊ ሆናለች። በመንግስት ኩደቱ የሰፈሩን ወጣት በጠቅላላ በታትኖ ጨረሰ። ወንደ ሰኔት ነው። በዋና ወንድ ተዋናይ ደግሞ ሱማሌው ቫንዳም ፊልም ላይ የተወነው ሄኖክ ወንድሙ አሸናፊ ሆኗል። ዩሱፍ ኢድሪስ ካላ በከር ማንም አይፈራ። ዮሪያ ቢላሂ ሚና ሸይጣን ረጅም። ሰባተኛው የጉማ ፊልም ሽልማት ትላንት መጋቢት 18 ከ10 ሰዓት እስከ 11 ሰዓት እንግዶች ቦታቸውን ይዘው ዝግጅቱ 11 ሰዓት እንደሚጀመር ቢታለምም ያበሻ ቀጠሮ ሆኖ ፕሮግራሙ ምሽት 1 ሰዓት ላይ በመጀመሩና ታዳሚዎቹ ያፍና ፍንጫ መሸፈኛ በተገቢው ባለማድረጋቸው ትዝብት ላይ ወድቆ አልፏል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።